ሐሰተኛ የኑዋሪነት መታወቂያ እያዘጋጁ ሲሸጡ የነበሩ ሶስት ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር ውለው ምርመራ እየጣራባቸው ይገኛል ዋና ሳጅን ዘላለማ አበበ ተጨማሪ አለው ግለሰቦቹ በቁጥጥር ስር የዋሉት በአዲስ ከተማ ክፍለ ከተማ ወረዳ ሰባት ልዩ ቦታው አውቶቢስተር አካባቢ ነው ተጠርጣሪዎቹ ለዚሁ ህግ ወጥ ተግባር ማስፈጸሚያ የሚውሉ የተለያዩ ሀሰተኛ ክብ ማህተቦችንና በግለሰብ ስም ቲተር በማስቀረጽ እንዲሁም የአዲስ አበባ ከተማ አስተዳደር አርማ ያረፈበትን የመታወቂያ ወረቀት አመሳስለው በማሳተም ወንጀሉን ሲፈጽሙ እንዴት ሊያዙ እንደቻሉና በአሁኑ ሰዓትም ምርመራ እየተጣራባቸው እንደሚገኝ የገለጹት የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ደሴ አበበ ናቸው ከህብረተሰብ በተሰጠን ጥቆማ መሰረት አውቶ አካባቢ ላይ አሰተኛ መታወቂያዎችን እያዘጋጁ ለህብረተሰቡ ይሰጣል የሚል ጥቆማ ሆን በሱ መሰረትም ወደ ቦታው ስንሄድ ከሱቅ አካባቢ አስቀምጠው ታገኘ ነው የአዲስ ክፍለ ከተማ የወረዳ ስድስት ክብ ማተም ና እንዲሁም ከአማራ ክልል ብሔራዊ መንግስት የደባርቅ ወረዳ አንድ ጽፈት ቤት የሚል ክብ ማተም የተመታ እንዲሁም የሚዘጋጁባቸው ወረቀቶች እየዞሩ ያከፋፍላሉ ሀሰተኛ የሆነ የቀበሌ መታወቂያ ለህዝቡ ያሰራጫሉ እነሱን ይዘን ከተጠርጣሪዎች ጋር ምርመራ እያጣራ እንገኛለን ግለሰቦቹ ማህተቦቹንና ወረቀቶቹን በአንድ የሸቀጣሸቀጥ መሸጫ ሱቅ ውስጥ ደብቀው በማስቀመጥ የነዋሪነት መታወቂያ ለሚፈልጉ ሰዎች ሀሰተኛ መታወቂያዎችን እያዘጋጁ ሲሸጡ እንደነበረ የጠቀሱት ዋና ሳጅን ደሴ በቀጣይም የግል ጥቅማቸውን በማስቀደም የተለያዩ ሀሰተኛ ሰነዶችን እያዘጋጁ ለህብረተሰቡ የሚያሰራጩና ህዝቡን ለተለያዩ ጉዳቶች የሚዳር ጉ ግለሰቦችን በህግ አግባብ እንዲጠየቁ ለማድረግ ማህበረሰቡ ከእንደዚህ አይነት ህግ ወጥ ድርጊት ራሱን በማራቅና ለጸጥታ አካላት እገዛ በመስጠት የተለመደውን ትብብሩን አጠናክሮ መቀጠል አለበት ብለዋል